ሰብንበት ቦታ እንድንደስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደስ የማሽከርከር ብቃት ልምዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካምን ክልፍ ሀሳቢዞ አይታሰብ ፍጹም ጉዞ አንዳንድ ጊዜ ለትራፊክ አደጋ መከሰትና ለወንጀል መፈጸም እንደ ምክንያት ከሚጠቀሱት ነገሮች መካከል አንዱ በትራፊክ መብራቶች አካባቢ የሚደረግ ልመናና ሽያጭ እንደሆነ በተደጋጋሚ ይነገራል። በመዲናችን አዲስ አበባ በትራፊክ መብራቶች አካባቢ የሚካሄዱ ልመናና በተለያዩ ሸቀጣሸቀጦች ሽያጭ ምክንያት ለትራፊክ ፍሰቱ እንቅፋት ሲሆኑ ይስተዋላሉ። ይህ ልመናና ሽያጭ ፍሰቱን ከማጨናነቅ አልፎ የትራፊክ አደጋ በማስከተል የሰዎችን ሕይወት እየነጠቀና ንብረት እያወደመ ይገኛል። ከዚህም አልፎ ለወንጀል መፈጸም ምቹ ሁኔታን እየፈጠረ ነው። ባሳለፍነው 6 ወር ብቻ በትራፊክ መብራቶች አካባቢ በሚደረግ ልመናና ሽያጭ አማካኝነት 10121 አደጋ የደረሰ መሆኑን ከአዲስ አበባ ፖሊስ ትራፊክ ጽፈት ቤት ያገኘነው መረጃ ያመለክታል። በዚህ ምክንያት የሚደርሰውን የትራፊክ አደጋ ለመከላከል በወጣው ደንብ ቁጥር 395/2009 እርከን 1 ተራ ቁጥር 17 በገንዘብ እንደሚያስቀጣ ይደነግጋል። በዚህም መሰረት በትራፊክ መብራት አካባቢ ለሚለምኑ የሰጠና ሽያጭ ከሚያካሂዱ አካላት የገዛ አሽከርካሪ የገንዘብ ቅጣት እንደሚያስቀጣ ደንብ ላይ ተካቶ እናገኘዋለን። የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰነበታችሁ? ለአስከፊው የትራፊክ አደጋ መከሰት ምክንያት የሚሆነውን በትራፊክ መብራቶች አካባቢ የሚደረግ ልመናና ሽያጭ ለትራፊክ ፍሰቱ ምን አይነት ችግር እየፈጠረ እንደሆነ፣ እንዴት ለአደጋ መንስኤ ሊሆን እንደሚችልና የደረሱ አደጋዎችንና የመፍትሄ ሐሳቦችን በማንሳት ከትራፊክ ፖሊሶች፣ ከወንጀል መከላከል ኃላፊዎችና ከአሽከርካሪዎች ጋር ቆይታ አድርገን ያዘጋጀነውን መሰናዶ እነሆ ብለናል። አብራችሁን ቆዩ። በትራፊክ መብራቶች አካባቢ የሚስተዋለው የትራፊክ ፍሰት አስቸጋሪ ሆኖ ያለ ለልመናና ለሽያጭ የሚንቀሳቀሱት አካላት ፍሰቱን በእንቅርት ላይ ጆሮ ደግፍ አድርገውታል። በዚህም ሳቢያ ለትራፊክ አደጋ መከሰትና ለወንጀል መፈጸም የራሳቸውን የሆነ አስተዋጽኦ እያደረጉ ይገኛሉ። ትራፊክ መብራት ላይ ህገወጥ ንግድም አለ፣ ልመናም አለ። በአብዛኛው ያው ትራፊኩም የመከላከል ጥረት ያደርጋል። ወንጀል መከላከሉ እንደውም ደንብ በጋራ ይሆን እየተከላከለ ነው። ነገር ግን አሁን እዚህ ማብራት አካባቢ ያለው ነገር ቀንሶ ወደ ኋላ በርቀት ማለት በርቀት ከኛ ርቀው ያው እዛ አካባቢ ላይ ልመናውና ንግዱን እያካሄዱ ነው። አሁንም ይሄን ለመከላከል በጋራ በቅንጅት እየሰራን እንገኛለን ማለት ነው። የሚፈጸሙ ወንጀሎች አሉ። አንደኛ ትራፊክ መብራት ላይ ቆመው የሚለምኑና ግብይት የሚፈጽሙት በአብዛኛው ለወንጀልና ለአደጋ መንስኤ የሚሆኑበት ብዙ አጋጣሚዎች አሉ። የመኪና በር እየከፈቱ ከመኪና ውስጥ የስልክ ስርቆት፣ የተለያየ የመኪና እቃ ስርቆት፣ የተለያየ መኪና ውስጥ የተቀመጡትን ነገሮች ይዞ የመሰወር ሁኔታ በስፋት እንትን ይላል። የትራፊክ አደጋ ከሚያባብሱ ነገሮች አንዱና ዋነኛው እሱ ነው። በጎዳና ላይ ንግድ ልመና የሚያደርጉና የሚነግዱ አካላት የሚለምኑት የሚያገኙትን ሳንቲም እንጂ የሚደርሰውን የትራፊክ አደጋ አያስቡም። ሰጪዎችም መስጣታቸውን እንጂ የሚደርሰውን የትራፊክ አደጋ አያስቡትም። ለምሳሌ አሁን ከሚለምኑ ለማኞች መካከል ህፃናት፣ አሮጊቶች፣ አይነ ስውሮች፣ ኢቭን መስማት የተሳናቸው፣ በዊልቸር የሚሄዱ እነዚህ አካላት በባህሪው እንኳን አይደለም ጎዳና ላይ ወጥተው እና ለልመና ተግባር መሀል አስፋልት ገብተው ቀርቶ እንዲሁም እገዛና ድጋፍ መንገድን ለመጠቀም የሌሎች አካላት ድጋፍ የሚፈልጉ ናቸው። በተፈጥሯቸው አሁን ያልኳቸው አካላት ማለት ነው። ይሄ ሆኖ እያለ ጭራሽ ይባሱኑ ተሽከርካሪዎች በሚጓዙበት ጎዳና ላይ ሆነው ልመና ተግባርን ሲያከናውኑ እናያለን።
በዚህ አጋጣሚ ለከፍተኛ ሁኔታ ለትራፊክ አደጋ የሚጋለጥ መሆኑ ለማንም ግልጽ ነው። ምክንያቱም በውልቸር የሚሄዱ አካላት የተሽከርካሪዎች ጎማ ስር ነው የሚሆኑት። አሽከርካሪዎች አያዋቸው፣ አይነ ስውሮችም አካባቢያቸው መቃኘት አይችሉም። አካል ጉዳተኞች፣ ህፃናትና አረጋውያን መንገድን ለመጠቀም ድጋፍ የሚያስፈልጋቸው አካላት ሆኖ ሳለ ጭራሽ ሆን ተብሎ ወደ ጎዳና ሲወጡ የትራፊክ አደጋውን በከፍተኛ ሁኔታ ላይ ሲያባብሱ እናያለን። ትራፊክ መብራቶች አካባቢ ላይ የሚለምኑ በመምሰል ከተሽከርካሪ ውስጥ እቃ የመውሰድ እና ሌሎች የማታለል ስራዎችን የመስራት ትክክለኛ በጤና ችግር ውስጥ ሳይወድቁ የጤና ችግር እንዳለባቸው በማስመሰል ነገር ግን ያው ልመናን እንደ አንድ የስራ እድል በመውሰድ በየጊዜው እየተከናወኑ ያሉ ነገሮች ናቸው። ሁለተኛ በልመና ላይ የሚሰሩ በመምሰል አባሪ ተባባሪዎች ጭምር አንዱ የሚለምን በመምሰል በመስኮት በኩል ሌሎች አባሪዎች የተቀመጠ እቃን መውሰድ፣ ሞባይል የመቀማት እና መሰል ተግባራትን እያባባሱ የመጡበት ሁኔታ ይታያል። እኔ በጣም አስቸጋሪ፣ ምክንያቱም ይለምናሉ፣ መኪና ሲሄድ ደግሞ ወደ መወርወርም ይደርሳል። መብራት ሲለቃቸው ይጥሉላቸዋል። ያቺን ብር በሚያነሱበት ሰዓት የሚደርሱ አደጋ ይሄ ማንም መገመት የሚችለው ነገር ነው እና ከባድ ነው። መብራት አካባቢ በተለይ ደግሞ የሆነ መፍትሄ ቢሰጠው ብዬ አስባለሁ። እኔ ራሱ ከእናንተ መምጣቱ እንደውም የተሻለ ነው። ትራፊክ መብራት ላይ የሚደረጉ ልመናዎች እውነት ለመናገር በጣም አስከፊ ናቸው። አንደኛ መኪና በሚሻገርበት መኪና በሚቆምበት ጊዜ ልመና ሲካሄድ፣ መብራቱ ሲለቅ ደግሞ መኪኖቹ በኃይለኛ ፍጥነት ነውና የሚሄዱት። ያንን ፍጥነት ተገን በማድረግ ደግሞ መኪኖቹ ደግሞ ላያዩ ይችላሉ። በዛ አጋጣሚ ላይ ደግሞ የኔ ቢጤውም ማስቲካ ሶፍት የሚሸጡት ሰዎች እነሱ አደጋ ይደርስባቸዋል። ይህን ደግሞ የተሻለ ነገር ቢደረግ ጥሩ ነው የምለኝ። ከሞቱ አሟሟቱ እንዲሉ የትራፊክ አደጋ አስከፊነቱን እንዲህ በቃላት የሚገለጽ አይሆንም። በመሆኑም በትራፊክ መብራት ላይ ልመናና ሽያጭ በሚያካሂዱ የህብረተሰብ ክፍሎች ላይ ዘግናኝና አስከፊ የመንገድ ላይ የትራፊክ አደጋ እየደረሰ መሆኑን የአይን እማኞቹ ተናግረዋል። ልመናና ህገወጥ ንግድ ላይ አደጋዎች ይከሰታሉ። እንደ ምሳሌ ማንሳት ይቻላል። እዚሁ ፎል አካባቢ መስቀለኛ ላይ ቀደም ሲል በ2014 አንዲት ልመና ላይ የተሰማረች ሴት ልጇን አቅፋ ልመና እያካሄደች እያለ አንድ ከባድ መኪና ከነተሳቢው ማብራት ሲለቀው ሲንቀሳቀስ መሀል ደሴቱ ላይ ቆማ ነበርና በኋለኛው በተሳቢው ወይንም በሪሞርኬው ማለት ነው አስገብቶ ልጇ በአጋጣሚ ከእጇ አምልጣ ወደ ደሴቱ ላይ ስታመልጥ፣ እናትየዋ ግን ግማሽ አካሏ አንድ እጅና አንድ እግሯን ያው ከመሬት ጋር በማመሳሰል ህይወታቸው ያለፈ መሆኑን ማስታወስ ይቻላል። ሌላው ምንድን ነው፣ እዚህ ጀልሳ ማብራት ይባላል፣ ከላምበረት መናኸሪያ አለፍ ብሎ ነው። አንዲት ሴት አንድ ልጅ አቅፋ ሌላውን ደግሞ አንድ የስምንት ዓመት የሚሆን ህፃን ልጅ አብሯት ልመና ያካሂዳል። አሁን በአጋጣሚ እኔና አንድ ኃላፊ አደጋው ሊደርስባቸው እንደሚችል ነግረናቸው ካስወጣን በኋላ እኛ ከሄድን በኋላ ጠብቆ ወደዛ ወደ ማብራቱ ሲገቡ ልጅየውን እንደነጠቃት በዛ በመኪና አደጋ ልጇን እንዳጣችና የልጇን መሞት እንኳን ማየት እንደተሳናት የቅርብ ጊዜ ትዝታ ነው እና በዚህ በህገወጥ ልመና ላይ የተሰማሩ ሰዎች ከልመናው ባሻገር አደጋውም ሊደርስባቸው እንደሚችል ሰብስቦ ከመንገር አንጻር እዛ ቦታ ላይ እንዳይመጡ ከማድረግ አንጻር የሁላችንም ርብርብ የሚጠይቅ ይሆናል ማለት ነው። ሊደርስባቸውም የደረሰ ነበር። ምክንያቱም ለቆስ መብራት ለቆስ ሲሄድ ያች የምታነሳዋ በአይኔ ነው ያየሁት። የሚገርም ከፊት ለፊቴ ጠንቃቃ ሹፌር ባይሆን የዛኔም ተገሽታም አደጋ ደርሶባትም ሊሆን ይችላል። ልጅ ያዘለችናት ተወረወረላት ያችን ለማንሳት እና ይሄ በጣም ከባድ ነው ብዬ ነው የማስበው። ምክንያቱም ዜብራ ላይ ቆሞ ያሳልፋል። መብራት ሲለቅህ ግን ማንም ቆሞ የሚጠብቅ የለም። ከኋላ ይንጫጫል፣ ክላክሱ ይረብሻል። ያችን ለማስታገስ ሲል ሰው ሮጦ ይሄዳል። በዛ ሰዓት ደግሞ አደጋ ይፈጠራል። ልክ ፖሊስ ከዛ ሲታቸው ሲሮጡ ቀጥታ የሚወጣው እንግዲህ አደጋ ይደርሳል። ምንም ማድረግ አንችልም። ደርሷል። እኔ ያየሁትን ነው የምነግራችሁ። ስለዚህ በእኔ በኩል ልመና ቢቆም
ቢቀርም ያን ሁላ ቁጭ ብሎ ሊስትሮንስ ቢሰሩስ ከሚለሙ ንጹሃኑ ደነኛው ሰውዬ ሁላ ይለምናል። ለምን ይለምናል? ይሄ ነው በኔ እንግዲህ ብዙ ጊዜ እኔ መብራት ላይ ቆሜ አደጋ ያየሁት አደጋ አለ። እኔ ለምሳሌ አንድ ጊዜ አንድ ልጅ እቃ ይዞ ና ይለዋል አንዱ ወደዛ በሚሮጥበት ጊዜ አሰቃቂ የሆነ አደጋ ይቻላል ተመልክቻለሁ። የሚያሳዝን አደጋ ተመልክቻለሁ። የተቸገሩ በመምሰል የጎዳና ላይ ልመናና ንግድ የሚያከናውኑ በመምሰል የተለያዩ ወንጀሎችን እንደሚፈጽሙ ነው የተነገረው። ሳንቲም ሳይሰጧቸው ሲቀሩ ቆሻሻ ውሃ ይደፋሉ፣ ምራቅ ይተፋሉ። ከዛ ውጪ የተሽከርካሪዎችን ቦዲ በሚስማር በብረት ፍቀው ይሄዳሉ፣ ሌሎች ተግባራቶችንም ይፈጽማሉ። እንደገና በተጨማሪ አሽከርካሪዎች ላይ ያለ የአንገት ሀብል በጥሰ ይሮጣል። ለምሳሌ እኔ እንደገጠመኝ መብራት ላይ በአምባሳደር ወይም ደግሞ ሀራምቢ ሆቴል ፊት ለፊት ያለ መብራት ላይ አንድ ጎዳና ከሆነች ሴት ላይ 15 ግራም የአንገት ሀብል ወርቅ በጥሶ ሲሮጥ ከመብራቱ እስከ ፍልውሃ ድረስ አሯሩጬ እኔ ራሴ ይዣለሁ። ከፍተኛ የሆነ ርብርብ ህብረተሰቡም ጭምር አግዞኝ እኔም አብረን ከህብረተሰቡ ጋር አሯሩጠን ወንጀለኛውን ይዘን ለህግ እንዲቀርብና ንብረቱም ለባለቤቷ እንዲመለስ ያደረግንበት አጋጣሚ አለ። እኔ ትንሹ ከዚህ ከረጅም ዓመት አገልግሎት አንጻር ያጋጠመኝ ትንሹ ነገር ማለት ነው። ተመሳስለው ሞባይልና የመሳሰሉ ነገሮችን በስርቆት የተሰማሩ ብዙ ግለሰቦች አሉ። ይሄንን ነው የታዘብኩት። ብዙ እንደዚህ ብለህ እነሱን ለመርዳት በመታደርገው ጊዜ ከመኪና ውስጥ ሞባይልህን የመሳሰለ ነገር ሰርቀው ይሄዳሉ። ሊብነት አንጻር ካየነው ብዙ ብዙ ሹፌሮች እንደዚህ አይነት እንትን የገጠማቸው አሉ። በዚህ ጋር መተው ያዋሩሃል፣ በዛ ጋር መተው ደግሞ በሩን ከፍቶ የሚሰርቁበትም አጋጣሚ ተመልክቻለሁ። ይሄንን ማለት ነው። ሌላ ደግሞ በዚህ አጋጣሚ እኔም ተበልቻለሁ። ስልኬም ማለት ነው ቻርጅ ላይ አድርጌው እዚህ ጋር አዋሩኝ። ከዛ በኋላ በዛ ጋር መስኮቱ እንትን ክፍት ነበረ፣ በዛ ጋር መተው የተወሰደብኝም አጋጣሚ አለ እና ይሄ ደግሞ የሚሆነው ምንድን ነው፣ መኪናው ቀስ እያለ በሚሄድበት ሰዓት ነው። መኪኖች ሲጨናነቁ በዛ አጋጣሚ ላይ መተው ነው ይህንን እንትን የሚያደርጉበት እና ከሌብነት አንጻር እንደዚህ አይነት ነገር ይከሰታል። ከትራፊክ አንጻር ደግሞ መኪኖች ፈጥነው በሚሄዱበት ጊዜ ሹፌሮቹ ያለማየት አጋጣሚ አለ እና በዛ አጋጣሚ ላይ እንደዚህ አይነት እንትን የሚፈጠርበት እንትን አለ። ወንጀል አለ፣ ወንጀል በተደጋጋሚ አለ። መኪና ውስጥ እንደሚለምኑ ሆነው በመቅረብ የኋላ ወይም ከሾፌር ከአሽከርካሪ ጎን ያለውን በር በመክፈት የተለያዩ የመኪና እቃ ስርቆት፣ የመኪና ውስጥ ንብረቶች ስርቆት፣ ከስልክ ጀምሮ በርካታ ስርቆቶችን እዚህ ጋር እያስተዋልን ነው። እንደውም አንዳንዶቹን ይዘን ወደ ህግ ቦታ አቅርበንም ተጠያቂ ያደረግንበት ሁኔታ አለ። የሆነ ጊዜ ቦሌ መብራት ላይ ነው መሰለኝ እና እንደዚህ አንደኛው በዚህ ጋር እየለመነኝ ይሄኛውን ያንቆሻቁሽብኛል እንደዚህ ማለት ነው። አንደኛው ለካ በዛ ጋር መስኮቱ ክፍት ነበረ፣ እጁን አሾልኮ ስልክ ለመውሰድ ይሞክራል እና በዛን ሰዓት ላይ የሆነ ድምጽ ስሰማ ነው ዞር ብዬ ያየሁት። እና እንደዚህ አይነት ነገር ያጋጥመሃል? ይሄ በምንድን ነው? በልመና እና ትንንሽ አንዳንድ ፍሬዎች ናቸው እንደዚህ የሚያደርጉት ማለት የሚያሰማሩት እንደዚህ አይነት ነገር ላይ እና ብዙ ነገር ነው። ብዙ ሰዎች ጓደኞችም ንብረታቸው የተዘረፈ አለ። ለዚህ ለትራፊክ አደጋ መከሰት እንደ አንድ ምክንያት የሚገለጸው አሽከርካሪዎች በትራፊክ መብራቶች አካባቢ ለሚለምኑ ሰዎች በመስጠታቸውና እቃዎችን በመግዛታቸው እንደሆነ ይነገራል። በዚህም ሳያውቁም ሆነ እያወቁ በቸልተኝነት መብራት ላይ የሚመጸውቱና እቃዎችን የሚገዙ አሽከርካሪዎች እንዳሉ ተመላክቷል። አዎ ህጉን ያው ሁላችንም አንዳንድ ጊዜ ሰዎችን በማየት ባዘኔታ የምናደርገው ነገር አለ። እነዛ የሚለምኑ ሰዎች በአጋጣሚም ሆነ በሆነ ነገር ወይ የዕለት ጉርስ ላይኖራቸው ይችላል እና ሳንቲም አስፈልጓቸው ሊሆን ይችላል። ይህንን ደግሞ ሹፌሮቹም ያውቃሉ እንደሚያስቀጣ፣ ግን በመተባበር የተነሳ እንደዚህ ክፍያ እንትን ገንዘብ ይሰጣል እና በአጠቃላይ ግን ጥሩ እንዳልሆነ ነው። እኛ ባና በርታታቸው እነሱን፣ እነሱ ደግሞ ወደዚህ እንትን ላይ አይመጡም። እኛ ባንሰጣቸው ማለት ነው ለእንትኖቹ ማለት ነው ለኔቪጢዮም ሆነ ማስቲካ ምንም ሶፍት የሚገዛ ቢሆን ለእነሱ ባናደርግ የተሻለ ነው ባይ ነኝ። አብዛኛው አሽከርካሪ ያው መስጠት በደንቡ እንደሚያስከስስ አያውቁም። ሰጥተው ትራፊኩ አስቆመው ያስከስሶታል ሲል ደንቡን አውጥቶ ሲያሳየው ብቻ ነው ደንብ ላይ ተቀመጠ መሆኑን የሚያውቁት እንጂ ለልመና መስጠት ማለት መብራት ላይ ወይም ጃም በበዛበት ቦታ የሚወጽወት ያስከስሳል የሚለው ነገር ሲያይ ብቻ ነው የሚያምኑ፣ ግንዛቤው የለውም። ይህን ግንዛቤ ደግሞ እኛ እንዲያውቀው ሁሉ ያው በተገኙ አጋጣሚ
ለግል ድርጅቶች ሄዶ በማስተማር ሌላ ደግሞ እዚሁም በደም መተላለፍ ተቀጥቶ ለሚመጡት ቢሮ አካባቢ በርከት 200 300 ተሰልፎ ሲያገኙ እናገኛቸው እዛ አካባቢ ግንዛቤ የማስጨበጥ ስራ እየተሰራ ነው። የታዘብኩት ነገር ኬርለስነት ነው አብዛኛው ላይ ያለው። ምክንያቱም የሚያገናኙት ከሌላ ነገር ላይ ነው። ብሰጥ ምን ችግር አለው የሚል አስተሳሰብ ነው ያለው እንጂ ነገ የሚፈጠረውን አደጋ ላይ እሱ ሰጥቶ ዞር ሲል ሌላ ሰው ሌላ አሽከርካሪ ላይ ምን አይነት ጉዳት እንደሚደርስ አያስበውም። እና ከዛ አንጻር ሁሉም ኬርለስ ነው አሁን አብዛኛው ብዬ ማስበው። እና ከህጉ አንጻር በጣም የተሸራረፈ ነው ያለው እንደ አሽከርካሪ ሳየው ማለት ነው። እንደ ህጉም ላይ ደግሞ ሳየው ህጉ ተፈጻሚ ግን ቢሆን መብራት እንደጠጣስኩት ሁሉ መብራት ስጥስ እንደሚከሰኝ ሁሉ ለሰው ገንዘብ ስሰጥ ካየ ከቀጣ ሁሉም አሽከርካሪ ይማራል ማለት ነው ከዚህ ተግባሩ። እና ከህግ አንጻር ህጉ የወጣው ተፈጻሚ ቢሆን አሽከርካሪም ለመፈጸም ህጉ ሳያስበው ተገዥ ስለሚያደርገው ለመፈጸም ወደ ኋላ አይልም ብዬ ተስፋ አደርጋለሁ። ይሄም አንዱ ዋናው መንስኤው አሽከርካሪዎቹ ለጎዳና ላይ ልመና ገንዘብ የመስጠት ሁኔታዎች አሉ። እሱም መስጠትም እንደሚያስጠይቅ የሚያውቁም የማያውቁም አሉ። ባያውቁም ስለሚያስቀጣ በትራፊክ ህግ መሰረት እንዲቀጣ ያደረግን ያለ ነው። አሽከርካሪዎች ብዙውን ጊዜ አንዳንዶች አብዛኛው ሰው ባለማወቅ ሰዎችን የረዳን ስለሚመስለው አንዳንዱ ደግሞ በቅናሽ እቃ የገዛው ስለሚመስለው አንዳንዱ ደግሞ ሆን ብሎም ብቻ አብዛኛው ሰው ባለመረዳት ነው። ይህን ተግባር ሲያከናውኑ የትራፊክ ፖሊስ አባላት በየጊዜው እርምጃ እንወስዳለን፣ እየተወሰደም ነው ያለ። ከዚህ አንጻር ይሄ የሚቀጣው ህግ ምናልባት ለምን ተቀጣን ብለው የሚበሳጩ የሚያኮርፉ አንዳንዶች እንደውም አንድ ብር ሰጥተው ትራፊክ ሲቀጣቸው ምን አገባ በኔ ሳንቲም ብለው ጨምረው የሚሰጡ አሉ። አሁን ይሄ የህጉን አላማ ካለመረዳት ነው። ቅድም ስንል የነበረውን የወንጀልንና ሊደርስ የሚችለውን የወንጀልንና የትራፊክ አደጋን ካለመረዳት አንጻር ህብረተሰቡ እንደሚፈጽመው ይገባኛል። ስለዚህ ህብረተሰቡ በቀጣይ አንደኛ ህጉ እንደሚከለክል ማወቅ አለበት፣ በህግ ያስቀጣል። ሁለተኛ የሚረዱ ሰዎች መርዳት የሚገባቸው ቦታ ላይ ዜጎችን መርዳት መቻል አለባቸው። አሽከርካሪዎች እኔ ያው በፊት ሰማ ነበረ ማለት ብር ለምነሽ እንደውም ከኋላ የነበረ ነው አትስጭ ከኋላ ትራፊክ አለ ነው ያለኝ። ከኋላ የነበረ አትስጡ፣ ለአሽከርካሪዎች አትስጡ፣ አትክፈሉ የሚል ነገር አለ። ግን ደግሞ በአብዛኛው ሹፌር እንትን ያለ አይደለም፣ የታወቀ አይደለም። በተወሰነ ትራፊኮች አሽከርካሪዎች ቅጣት እንደማስተማረ ቢደረግ ከፊት የተከሰሰ ሰው መቼም ከኋላ ያለውን ያያል። በዛ ማስተማሪያ አድርጋችሁ ብትወስዱ ጥሩ ነው ብዬ አስባለሁ። ያው መስጠቱ መልካም ነገር እንዳለ ሆኖ ነገር ግን አደጋ እያደረሰ ስለሆነ ይህ ነገር የሆነ ቢገታጥ ብዬ አስባለሁ። እርዳታ ድርጅት አለ አይደል እንዴ? የሰዎች የበጎ አድራጎት እርዳታ ድርጅት አሉ። እንደው ጊዜ ሰጥተን ለነሱ ይሄንን ብናስረክብ ያለንን ነገር ለነሱ ድጋፍ ብናረግ የተሻለ ነው ብዬ ነው የማስበው። ምክንያቱም እዚህ ጋር በአይኔ ባላይም ግን ሊደርስ የነበረ ነገር አይቻል። አሁን ከሰው ከዛ ከአሽከርካሪው ጥንቃቄ የተነሳ ነው እንጂ ያቺ ልጅ ከነ ልጇ ተደፍታም ሊሆን ይችል ነበር። ግንዛቤው ብዙ መቀጣት ስላልተጀመረ አልወሰደም ሰው ዝም ብሎ ሰጥቶ ነው የሚሄድ። እኔ ማያለው ይሰጣል፣ እኔም ብሆን እሰጣለሁ። እውነት ለመናገር ግን አደጋው ከባድ ነው። ህጉን ተከትሎ መቀጣት አለብን። ከዛ በኋላ ስሬ ሲሆን ሁሉም ያቆማል። እነሱም አይ አይሰጥም ብለው ተስፋ ይቆርጣሉ። አይቆሙም። እዚህ ጋር እኛ ካልሰጠናቸው እኮ አይቆሙም። እኛ ስለምንሰጣቸው ነው እኮ የሚመጡት። ስለዚህ እኛ አለመስጠት ነው። በትራፊክ መብራቶች አካባቢ የሚካሄዱ ልመናና የተለያዩ እቃዎች ሽያጮችን በመከላከል የትራፊክ አደጋን ለመቀነስ ባለድርሻ አካላት የተለያዩ ስራዎችን እየሰሩ እንደሆነ ነው የተጠቆመው። አካባቢ ባለው በዋና ዋና መንገዶች አካባቢ ለዚህ ዋና ተጋላጭ ነው። ስለዚህ ይህን ለመቆጣጠር በተለይ ህገወጥ ንግድ በእግረኛ መንገድም ሆነ በትራፊክ መብራት አካባቢ ላይ እንዳይኖር ከደንብ ማስከበር ጋር ከትራፊኮች ጋር በመተባበር እየሰራን ያለ ነው። በተለይ በልመናም ስራ ላይ ያሉት ተመሳሳይ ቢያንስ በምክር አገልግሎት እየሰበሰብን ጭምር በእንደዚህ አይነት ቦታ ላይ ተገኝተው ይህን ነገር እንዳያከናውኑ፣ ሁለተኛ በዚህ ተግባር ላይ ልመና በመለመን ምክንያት ወደ ወንጀል የገቡትንም በሲቪል በማሰማራት በግልጽና በስውር ጥበቃ በማድረግ እጅ ከፈንጅ በመያዝ የተቀጡበት ሁኔታም አለ ማለት ነው። በጣም አጠናክረን ነው የምንቀጥለው በዚህ ዙሪያ ላይ። ለምን አንድና አንድ አደጋም እየጨመረብን ያለው አደጋም ከመጨመሯ ተነስቶ ይህን ነገር
በህብረተሰቡም ላይ በኔ ቢጤዎች ላይም ሰፋ ያለ ግንዛቤ እየሰጠን ከአባሎች ጋራ በመቀናጀትም ይሄን ስራ ለመስራት በቁርጠኝነት ከዚህ በፊትም ስናደርገው የነበረ ነው። አሁንም አጠናክረን የምንቀጥለው ጉዳይ ነው። በመኪኖች እየተጠቀም በማይክራፎን ጃም በበዛበት አካባቢ ላይ እንዳይሰጡ መልእክት የማስተላለፍ ስራ በጋራ እንድመከላከል እንደምንችል እና ከፖሊስ ጋርም በመቀናጀት በጋራ ያለውን ነገር ሰብሰብ በማድርጎ በማስተማር ልመና ወንጀል እንዳይከሰት ጥረት እያደረግ የምንገኙ ነው። ይሄን ለመከላከል ከሚመለከታቸው ከወንጀል መከላከል አባሎች ጋር ከሌሎች ደንብ ማስከበሮች ጋር መሀል ላይ በልመና ስራ የተሰማሩትን አካሎች የማባረር ስራ ይዞ እያስተማሩ ከዚህ ቦታ ላይ እንዳይደርሱ የማድረግ ስራ የተሰራ ቢሆንም አጥጋቢ ነው ብሎ መናገር ግን አይቻልም። የግንዛቤ ችግር ሳይኖር አይቀርም። ምናልባት ምጽዋት የሰጠን እንኳን በምንከስበት ሰዓት ህብረተሰቡ ትንሽ ጥሩ ስሜት አይሰማውም፣ አሽከርካሪውም በዛ ልክ ጥሩ ስሜት አይሰማውም። ያንን ተደጋጋሚ የሆነ ቀጣይነት ባለው መልኩ የግንዛቤ ማስጨበጫ ስራ መሰራት እንዳለበት ይሰማኛል። አሽከርካሪዎችም የደንብ መተላለፍ እንደሚያስቀጣቸው የሚያውቁም አሉ፣ የማያውቁም አሉ። ከዚህ ጋር ተያይዞ አሽከርካሪዎች ይገዟቸዋል። እኛም በምንደርስበት ሰዓት አሽከርካሪዎችን በትራፊክ የምናስቀጣበት ሁኔታ አለ። ከዛም በተረፈ ከደንብ አስከባሪ ጋር በጋራን በመቀናጀት በጎዳና ላይ ንግድ የሚያደርጉትን የማስቀጣት ሁኔታዎች አለ። ደጋጋሚ እያስቀጣን አሁን በተቻለ መጠን ፊት ሲደረግ የነበረው ሁሉ አሁን የተሻለ ደረጃ ላይ እንዳለ ነው የሚያሳየው። ለቀጣይ እንግዲህ የተሽከርካሪ መንገድ ለተሽከርካሪ ብቻ፣ የእግረኛ መንገድ ለእግረኛ ብቻ እንዲያገለግል የበኩላችን ድርሻ እየተወጣን ነው የምንገኘው። ምክንያቱም አንደኛ አስፋልት ላይ የሚደርሱ ጉዳቶችንና የሚደርሱ ጥፋቶችን እየተከታተልን እያስተካከልን ያለ ነው። በምንም ታምር አስፋልት ላይ የጎዳና ተዳዳሪም ይሁን የጎዳና ላይ ልመና፣ የጎዳና ላይ ንግድ እንዳይኖር የበኩላችን ጥረት እያደረግን እንሄዳለን። ከዚህ ላይ ደንብ አስከባሪ፣ ትራፊክ ፖሊስ፣ መደበኛ የወንጀል መከላከል አባልም አመራሩ እጁን አስገብቶ እንዲሰራ ነው የምናደርገው። ይህ ያልተገባ የትራፊክ መብራት አካባቢ ላይ ልመናና የተለያዩ እቃዎች ሽያጭ በተሰሩ ተከታታይ ስራዎች ከበፊቱ የመቀነስ አዝማሚያ እያሳየ መምጣቱ ተገልጿል። ፖሊስም ትራፊክ ፖሊስም በመቀናጀት ይህን ስራ ጠንክረን እየሰራን ነው። እንደምታየውም እዚህ አካባቢ ሰላማዊ ነው። እንደምታየው በግራም በቀኝም ከላይም ከታችም እኛ ያለን በጋ እንደሌሉ ምስክርነት ትሰጣለ ብዬ ገምታለሁ። ሰላማዊ ነው እጅግ። ይህን ቁጥጥር ግን አጠናክረን ያው የምንቀጥልበት ነው። አሽከርካሪዎችም ይህን መልእክት ተቀብለው ራሳቸውን የመንገድ ላይ ግብይት እንዳያደርጉ በዚህ አጋጣሚ መልእክቴን አስተላልፋለሁ። በትራፊክ መብራቶች አካባቢ ለሚለምኑ የመጸወትና የተለያዩ እቃዎችን ከሚሸጡ አካላት የገዛ በገንዘብ የሚያስቀጣ ደንብ ቁጥር እንዳለ ተነግሯል። ትራፊክ ፖሊሶች የሚቆጣጠሩበት 2009 ደንብ ቁጥር 395 2009 ዓ ም የወጣ ደንብ አለ። እርከን አንድ ተራ ቁጥር 17 ላይ በጎዳና ላይ የሚካሄድ ግብይትን ወይም ደግሞ ህገ የልመና ተግባራትን ለሚያከናውኑ ሳንቲም የሰጠ ወይም ደግሞ የተገበያየ ያስቀጣል የሚል ይሄ ደንብ አለ። በትራፊክ መብራቶች አካባቢ የሚደረጉ ልመናና የተለያዩ እቃዎችን መግዛት ሰዎችን ለትራፊክ አደጋ ማጋለጥና ለሰጪውም ለወንጀል መጋለጥ በመሆኑ ወንጀሉን ለመከላከልና የሚደርሰውን የትራፊክ አደጋ ለመቀነስ አሽከርካሪው የድርሻውን ሊወጣ ይገባል እያል የዕለቱን መሰናዷችንን በመልእክቶቹ አበቃን። ሰላም። አሽከርካሪዎች ህገወጥ ንግድን እንዳይበረታታ ሁሉም ህጋዊ በሆነ ቦታ ሄዶ ቢገበይ የተሻለ ነው የሚሆነው። ሌላው ለሚለምኑ ሰዎች መስጠት ክልክል መሆኑን ሁሉም ሰው አውቆ ባለመስጠት መተባበር መቻል አለበት ከኛ ነው። ሌላው ደግሞ ወንጀል እንዳይፈጸም በተለይም ጃም በሚበዛበት አካባቢ እነዚህ ወጣቶች ውርውር በሚሉበት ሰዓት ላይ መስታወታቻቸውን መዝጋት መቻል አለበት። ሌላው ሲያዝ ወርደው ተባብሮ ይዘው በህግ እንዲጠየቅ የማድረግ ስራ አሽከርካሪዎች ትብብር ቢያደርጉ የተሻለ ነው የሚል መልእክት ነው። አሽከርካሪዎች በመብራት ላይ ወይም በመስቀለኛ መንገድ ላይ ምጽዋት ለሚለምኑ ወይም ግብይት ለሚፈጽሙ ከነሱ ማንኛውንም እቃ ባለመግዛትና ስጦታ ባለመስጠት ያን ትብብር እንዲያደርጉ ነው። ምክንያቱም ስጦታ በሰጡ ቁጥር ሌሎችም ኃይሎች እዛ ጋር እየተሰበሰቡ በዚሁ ተግባር ላይ የሚሰማሩ በርካቶ ሊኖሩ ስለሚኖሩ ይህን ነገር ከምንጩ ማድረግ ስለሚቻል ምጽዋትም ወይም ግብይት መፈጸምን እናቁም ነው። ስቶፕ ላይት በሚበራበት ሰዓት
ማንኛውም አሽከርካሪ ለጎዳና ላይ ልመናም ይሁን ጎዳና ላይ ንግድ ተሳታፊ መሆን የለበትም። መቃወም አለበት። ለፖሊስ ኢንፎርሜሽን መስጠት አለበት እንጂ በመግዛት ወይም ለጎዳና ላይ ልመና በመስጠት ለትራፊክ አደጋ ማጋለጥ እንደበትንና ከዚህ መቆጠብ እንዳለበት ነው የማምነው። መልእክቴም በዚህ ልክ ለሁሉም እንዲደርስ እፈልጋለሁ። ከኔ ጀምሮ ማለት ነው ይሄንን አሁን ትራፊክ መቅጣት አለበት። ሲሰጥ ካየኝ ያኛው ያ ሚሰልክ ሲሰጥ ከታየ ህጉ መተግበር አለበት። ከዛ በኋላ ልክ ህጉ ሲተገበር ነው እኔም ደግሞ አሀ መቅጣት ተጀምሯል ለምን ብዬ መስጠትን አቆማለሁ። የነሱን ብቻ ሳይሆንም ህይወታቸውን ምታደጋለሁ ከአደጋ የነሱን አደጋ። እነሱ ያቺን 10 ብር 5 ብር ለማግኘት ነው የሚሮጡት የለት እንትናቸው። እዛ ጋር ግን ህይወታቸው ደግሞ እያለፈ እና ሹፌሮቹን መቀጣት አለባቸው ህግ ማክበር አለባቸው ብዬ ነው ማስበው። ከራሴ ጀምሮ እኔም መቀጣት አለብኝ። ስጠት ከከኝ ስሰጣት ተተያዝኩኝ መቀጣት አለብኝ። ሰው ሲለምን ተቸግሮ ብቻ አይደለም ተጠራጣሪ መሆን መቻል አለበት። የማታለል አስመስሎ መጠቀም ጭምር ሊኖር ስለሚችል ሰው ቸግሮታል ብለን ብቻ ትኩረታችንን ወደ እነሱ ስናደርግ እኛም ልንታለል እንችላለን፣ ንብረታችንም ሊወሰድ ይችላል። ስለዚህ እዚህ ላይ ትልቁ ድርሻ የነሱ ነው። ሌላውም ከትራፊክ አደጋም ጋር በተያያዘ በቀን እያጣን ያለነው በተለይ በከተማችንም እንደ ሀገርም እየደረሰ ያለው ዜጎች ምን ያህል ህይወታቸው እየተቀጠፈ እንዳለ እያየን ያለነው። ስለዚህ አሁን ደግሞ በከተማችን ስማርት የሆኑ መንገዶች፣ የትራፊክ መብራቶች አሉ። እነዚህን ተጠቅመን ሌሎችም ቀጣይ የሚጨመሩ ቴክኖሎጂን ተጠቅመን የትራፊክ አደጋንም የወንጀልንም ለመቀነስ አብረን እንሰራለን የሚል መልእክት ነው ያለ። የትኛውንም ህግ ሳይጥሱ ዜጎች የሚረዱበት ቦታ ነው። የእምነት ቦታዎች አሉ፣ ዜጎችን የሚረዱ የተቋቋሙ አሁን በርካታ ተቋማት አሉ። እነሱ ጋር ተገናኝተው መርዳት ይችላሉ። ከዛ ውጭ ደግሞ ህገ ወጥ ከሆነ ከተጭበረበረ እቃ ከመግዛትም ራሳቸውን ቆጥበው ለህግም ተገዥ ሆነው በጎዳና ላይ ንግድንም ሆነ ልመናን ተግባር እንደሚያስጠይቅ አውቀው ራሳቸውን መጠበቅ አለባቸው የሚል መልእክት ነው ማስተላልፍበት። ለ አሽከርካሪ አንጻር ይህንን ተግባር ባይፈጽም ገንዘብ ባይሰጥ፣ ምክንያቱም አንዳንዴ የምናያቸው ሰዎች መስራት የሚችሉ ናቸው። ሰው በሰጠናቸው ቁጥር ልመናን እያበረታታ ነው የምንመጣው። ልመናን ባበረታታን ቁጥር ደግሞ አብዛኛው ሰው ለማኝና ብዙ ሪስክ ነው የሚደርሰው እና ከሹፌርም አንጻር ጥንቃቄ ለራሳችን ስንል ለማንም ሳይሆን ስንል ለራሳችን ስንል ጥንቃቄ ብናደርግ የሚል አስተያየት እሰጣለሁ። I'm gonna make you mine.